ጤና ይስጥልን የተከበራችሁ ተመልካቾቻችን ሳምንታዊ የፖሊስ መረጃዎችን ይዘንላችሁ ቀርበናል። ቀዳሚ ወደ ሆነ መረጃ እናልፋለን። የማህበረሰብ አቀፍ ፖሊስ አገልግሎት አሰራር ለማሻሻል የሚያስችል የንቅናቄ ተግባር መጀመሩን የደቡብ ጎንደር ዞን ፖሊስ መምሪያ አስታወቀ። ለዝርዝሩ መሳፍንት ሸቴ። በደቡብ ጎንደር ዞን ፎገራ ወረዳ የማህበረሰብ አቀፍ ወንጀል መከላከል አሰራርን ለማሻሻል የሚያስችል የንቅናቄ መድረክ ከሰሞኑ በወረታ ከተማ ተካሂዷል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የቀበሌ አስተዳዳሪዎችና የጸጥታ አካላት በተሳተፉበት በዚህ መድረክ የፖሊስ አሰራርን ለማሻሻል የሚያስችሉ ሀሳቦች ቀርበው ሰፊ ውይይት ተካሂዶባቸዋል። የፎገራ ወረዳ ፖሊስ ጽህፈት ቤት ኃላፊ ኢንስፔክተር አግማስ ጌቴ ማህበረሰቡን በተደራጀ መንገድ በማሳተፍ የወንጀል ድርጊቶችን ለመቀነስ እንሰራለን ብለዋል። ታች ድረስ ያለውን የማህበረሰብ ክፍል ያነቃነቅ ችግሮችን እየፈታን የግድያ ወንጀልን የምንቀንስበት ሁኔታ ለመፍጠር ታሳቢ ተደርጎ የተዘጋጀ ፕሮግራም ነው። በፕሮግራሙ ላይ ብዙ ነገሮች እንደ ወረዳ በእያንዳንዱ ቀበሌ ምን ምን ናቸው ችግሮች የሚሉትንም ተለይቶ የቀረበበት ሁኔታ እንዳለ ለሀሳብ ለመስጠት የወረዳችንን ሰላም ለመጠበቅ ለሚፈጠሩ ችግሮች የጋራ መፍትሄ መፈለግ ይገባል ያሉት ደግሞ የወረዳው ምክትል አፈ ጉባኤ ወይዘሮ ታድላ ካሳ ናቸው። የሚፈጠሩ ችግሮችን ግድያም ሊሆን ይችላል፣ ድብደባም ሊሆን ይችላል፣ ስርቆት፣ ዘረፋ፣ እንደዚህ ያሉ ወንጀሎችን ማህበረሰቡም ሆነ እኛ ከጎን ሁነን ጥቆማዎችን በመስጠት ወንጀለኞችን በማፈላለግ በማሻተት ጥቆማዎችን በመስጠት ያው የወረዳችን ሰላም ከፍ እንዲል ማድረግ መቻል እንዳለብን ውስጥ ያምናል። ከሰላም በላይ ምንም ስለሌለ ሁሉም የማህበረሰብ ክፍል በጋራ ተባብረን ሰላማችን ማምጣት መቻል አለብን። የሰው ልጅ እንደፈለገ ውሎ መግባት መቻል አለበት። በመድረኩ የተሳተፉ የቀበሌ አስተዳዳሪዎችም የሚጠበቅባቸውን ለመወጣት ዝግጁ መሆናቸውን አረጋግጠዋል። ፍርዳው ቃል እባላለሁ። የአለም በር ቀበሌ አስተዳዳሪ ነኝ። የህግ የበላይነትን ከማረጋገጥ አኳያ የወረዳው ጥንካሬ የዚህን ያህል ከሆነ በቀበሌ ደረጃ ሳናፈር ኮርተን መስራት እንችላለንና የወረዳው አቋም በዚህ ልክ ቢቀጥል የተሻለ ስራ መስራት እንደምንችል ነው ማለት ማስተላለፍ የሚፈልገው። ስራ አለቃ ወልፈረድ እባላለሁ። የመጣሁት መረዋ ቀበሌ ዋና አስተዳዳሪ። ህዝቡ ራሱ ፖሊስ ለፖሊስ መረጃ መስጠት አለበት። ምሳሌ ክልላችን ስንወስደው ሰፋ ያለ ህዝብ አለበት። ፖሊስ ብቻ የለም እየሰራ ያለ ፖሊሱን የሚያግዘው ወንጀል ከመፈጸሙ በፊት ማህበረሰቡ ለፖሊስ መረጃ በመስጠት ነው ወንጀል እየቆመ ያለ እንጂ ባህር ዳርም በሙሉ ወይም ደግሞ ወረታን በሙሉ ወረታን ከተማ ፖሊስ የሚጠብቁ አይደለም። ስለዚህ ፖሊስ የሆነ ማህበረሰብ መፍጠር አለብህ የሚል ሀሳብ ስላለኝ ነው። እንደ ደቡብ ጎንደር ዞን የማህበረሰብ አቀፍ በርካታ ተግባራትን ለማሻሻል እየሰራን ነው ያሉት የዞኑ ፖሊስ መምሪያ ኃላፊ ኮማንደር ደሳለኛ በራ በበኩላቸው በሁሉም መስክ የህብረተሰቡን ተሳትፎ ለማጠናከር እንደሚሰሩ አረጋግጠዋል። ማህበረሰቡ ዝሮ ዝሮ ምንም ቢሆን ከዚህ ቀደም ከጎናችን ነው፣ አሁንም ከጎናችን እንደሚሆን እኛ ጥርጥር የለንም። ምክንያቱም የእኛ ተቋም አላማው ሰላም ማምጣት ስለሆነ ሰላም ደግሞ ሰላም በሌለ ሰዓት እና ሰላም ባለ ሰዓት የህብረተሰቡ ይገነዘባል። የሰላምን ዋጋ ጠንቅቆ የሚያውቅ ማህበረሰብ ነው። ስለዚህ ይህ ማህበረሰብ ፖሊስ ብቻውን ቢወጣ ቢወርድ ምንም ውጤት ላይ ያስመዘግብ እንደማይችል ይረዳናል። ስለዚህ ማህበረሰቡ ከጎናችን ሆኖ ይህንን አልፎ አልፎ የተፈጠረውን ይህን የግድያ ወንጀል ለማስቆም ከፍተኛ ጉልበት ይሆነናል። ማህበረሰቡም የኔ ነው በሚል ስሜት ተጋግዘን ከዚህ አላስፈላጊ ግድያ አላስፈላጊ በተለይ እንደ ደቡብ ጎንደር ያለው መበቃቀል እሱን ነገር መልክ እናስይዘዋለን ብለን እናስባለን። ለሱም እየሰራ ነው። በደቡብ ጎንደር ዞን እስካሁን በማህበረሰብ አቀፍ የፖሊስ አገልግሎት አሰራር ዙሪያ በሁሉም ወረዳዎች ከ87 በላይ ቀበሌዎች የንቅናቄ መድረክ ተካሂዷል። ይህ ትራፊክ ሕግና ደንብን በመተላለፍ ባለ ሁለት እግር የሞተር ሳይክል አሽከርካሪዎች ላይ እርምጃ እየወሰደ እንደሚገኝ ፖሊስ አስታወቀ። ሕገወጥ አሽከርካሪዎቹ ያለ መንጃ ፍቃድና ያለ ሰሌዳ በማሽከርከር ደንብና ሕግን ተላልፈው የትራፊክ አደጋን እያባባሱ እንደሚገኝ ተገልጿል። ዝርዝር አለን፣ እንደሚከተለው ይቀርባል።
ከጊዜ ወደ ጊዜ እየጨመረ የመጣው የትራፊክ አደጋ እንደ ሀገር ትልቅ ችግር እየሆነ ነው። ብዙዎችን በሰላም ከቤታቸው ወጥተው ያሰቡትን ሳያሳኩ መንገድ ላይ እንዲቀሩ በማድረግ ዜጎችን እየቀጠፈ ይገኛል። የአደጋውን አስከፊነት ባለመረዳት በምዕራብና ዱርቤቴ ከተሞችና ደቡብ አቸፈር ወረዳ የሚገኙ የባለ ሁለት እግር ሞተር ሳይክል ተሽከርካሪዎች አሽከርካሪ የሆኑት ገጠር ቀበሌዎች ከተፈቀደላቸው ሰው በላይ በመጫን አደጋውን እያባባሱት ይገኛሉ። ይህን የትራፊክ አደጋ ለመከላከል በንቅናቄ ደረጃ የትራፊክ የቁጥጥር ስራዎች ማከናወናቸውን በምዕራብና ዱርቤቴ ከተማ እንዲሁም የደቡብ አቸፈር ወረዳ ፖሊስ ጽሕፈት ቤት ኃላፊዎችና የትራፊክ ባለሙያዎች ተናግረዋል። አሁን ባለበት ተጨባጭ ሁኔታ የትራፊክ አደጋ እየጨመረ የመጣው በተለይ ከህገወጥ ሞተር ጋር ተያይዞ ነው። እንግዲህ በቁጥጥር ስራዎች ያገኘ ናቸው። በሞተር ሊጓጓዝ የነበር 100 ፍሬ ጥይት የተቆጣጠርንበትን ወደ 65 ህገወጥ ተሽከርካሪዎችን ተቆጣጥረናል። 65 ተሽከርካሪዎችን እኒህ ተሽከርካሪዎች ሞተሮች ላይ ስንነሳ ታርጋ ሳይኖራቸው የሚያሽከረክሩ፣ መንጃ ፍቃድ ሳይኖራቸው የሚያሽከረክሩ፣ ፎርጅድ መንጃ ፍቃድ ይዘው የሚያሽከረክሩ፣ ማህበር ሳይኖራቸው በተለይ ህጋዊ ነጋዴዎችን የሚያቀጭጭ እዚህ የፊታቸው የምትመለከቷቸው ባጃጆችን ያገኘንበት ሁኔታ አለ። እነዚህን ተቆጣጥረን እንግዲህ ወደ ትክክለኛ ህጋዊ መስመር ለማስገባት ስራ የጀመርንበት ሁኔታ አለ። በህገወጥ ሞተር ደግሞም በብዛት በተለይ 4-5 የመጫን ሁኔታዎች አሉ። ስለዚህ በዛ ላይ እየተጫኑ ሲሄዱ አብዛኛው ህይወታቸው የሚያልፈው አካላቸውም የተጎዳ የሚሄደው በዚህ መንገድ ነው። ስለዚህ ይህንን ያው ክልሉም ዞኑም ይህን ታሳቢ በማድረግ የዜጎችን ህይወት መታደግ ስለተፈለገ 24 ሞተሮች ተይዘዋል። እንዳያችሁትም በብዛት ታርጋ የሌላቸው ናቸው። ታርጋ የሌላቸው ብቻ ሳይሆን አብዛኛው አሽከርካሪዎች መንጃ ፍቃድ የሌላቸው ናቸው። አደጋ ካደረሱ በኋላ ባለቤቱ የማይታወቅበት ነው የሚሆነው። እያያችኋቸው በጣም የወደደቁ ሞተሮች አሉ፣ ባለቤት አልባ ናቸው። እነዚህ ሞተሮች መንጃ ፍቃድም ስለሌለው ታርጋም ስለሌለው ሊብሬም የሌላቸው አሉ። እነዚህ አሁን ያያችኋቸው ሞተር ብስክሌቶች ጥፋታቸው አንደኛ ሰሌዳ የላቸውም፣ ሶስተኛ ወገን የላቸውም፣ ቦሎ የላቸውም፣ መንጃ ፍቃድ የላቸው። እነዚህ ነገሮች መሰረታዊ እንትን ናቸው። ብዛታቸው አሁን ያሉት ወደ 13 ናቸው። በየጊዜው የህይወትና ንብረት ውድመት እያስከተለ የሚገኘውን የትራፊክ አደጋ ለመከላከል በቅንጅት ከአጋር አካላት ጋር እየሰሩ እንደሚገኙ ጠቅሰው የቁጥጥር ስራዎች የትራፊክ አደጋን ከመቀነስ አኳያ ከፍተኛ አስተዋጽኦ እንዳላቸው ኃላፊዎቹ ገልጸዋል። የትራፊክ አደጋ ለመከላከል የሁሉም ዜጋ ድርሻ የሚጠይቅ በመሆኑ ህብረተሰቡ የበኩሉን በመወጣት ከጸጥታ አካላት ጋር በቅንጅት መስራት እንዳለበት አሳስበዋል። በ29ኛው የአማራ ክልል ሀገር አቋራጭ አትሌቲክስ ውድድር የተሳተፈው የአማራ ክልል ፖሊስ አትሌቲክስ ቡድን የዋንጫና ሜዳሊያ ተሸላሚ ሆኗል። ተጨማሪውን መሳፍንት ሸቴ ያቀርብልናል። ኮንስታብል አብዱ አስፋው ከአማራ ፖሊስ። ውድድሩ ያው በጣም ኮምፒቲሽን የበዛበት ነው። ቢሆንም ያው በተቻለን ያው በወንዶች በአዋቂ ወንዶች ያው ዋንጫ ወስደናል እና አሪፍ ነው። ምክትል ሳጅን አዲስ የምስለን ይባላል። ውድድር አሪፍ ነው። ከውድድር ነው የተመለስን አብዛኞቻችን። ፈረንሳይ በተካሄደ ውድድር አንደኛ ሁለቴ ወጥቻለሁ። ዛሬም እዚህ ሁለተኛ ወጥቻለሁ። አሪፍ ነው። ኮንስታብል አለምጻይ መኩሪያ እባላለሁ ከአማራ ፖሊስ። እንደ ክለብ አሪፍ ውጤት ነበረ። ከአንድ እስከ ሶስት ነው የወጣ ነው ያለው። የኮምፒቲሽን አሪፍ ጠጠር ያለ ስለሆነ አሪፍ ውድ በቃ በጣም ፍክክር የነበረበት ነበረ እና አሪፍ ውጤት ነው ያስመዘገብ ነው። ኮማንደር ዳዊት ደሳለኝ አማራ ፖሊስ አትሌቲክስ ክለብ ዋና አሰልጣኝ። ለ40ኛው ለጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር ሚኒማም እናሟላበትና ልጆች የሚመረጡበት ነው። ያው ውድድሩ ትንሽ ጠንከር ያለ ነው፣ ግን ያው ጥሩ ነበር፣ አሪፍ ነበር። ስድስት ሜዳሊያዎች አግኝተናል። አንዳንድም በአትሌት እንትን ምክንያት ውድድሮች የሚሰረዝንባቸው ያልተሳተፍንባቸው ውድድሮች አሉ፣ ግን በአራት ውድድር ተሳትፈን ያው ሁለቱን ነው ማሸነፍ የቻልነው፣ ሁለቱ ዋንጫ ማለት ነው። ዝግጅታችንም ለዚህ ውድድር አሪፍ ዝግጅት ላይ ነበረን።
እና ከዚህ አልፎ ደግሞ ለቀጣዩ ለጃን ሜዳ ደግሞ ከዚህ የተሻለ ለመሮጥ ከዚህ በለጠ ትሬኒንግ ደግሞ መስራት አለ ይጠበቅብናል። ይህን ውጤቱን በበለጠ በማስቀጠል ለክልላችንም ሆነ ለሀገራችን ያው ተተኪ አትሌቶችን ለማፍራት ጉልህ ሚና ጨዋታ ብዬ አስባለሁ። ወደፊትም አሁን ጠንክሮ የሚሰራ ክለብ ነው እና ጠንካራ ነው ብዬ አስባለሁ። ታዳጊዎች ላይ ተተኪዎችን ማፍራት ይጠበቅብናል። ተተኪዎችም አሁን በባለፈው ዓመት በርካታ በትራክ ውድድር ላይ በተለይ ከክሮስ ካንትሪ ጀምሮ ዓመቱ ሙሉ በጥሩ አፈጻጸም ነበረ። እንግዲህ ያን አፈጻጸም ለማስቀጠል በተለይ በፊታችን ከዓለም ክሮስ ካንትሪ ያለ የዓለም ነው ውድድሩ አውስትራሊያ እስከ ነው የሚካሄደው። ለዛ ውድድሮች የተወሰኑ ልጆች ለዓለም ለሀገር ማበርከት ነው። በቀጣይም ከ20 ዓመት በታች ውድድሮች አሉ አሰላ ላይ። እሱም ላይ በባለፈው ዓመት በዓለም ነሐስ ሜዳሊያ ያገኘንበት ውድድር ነው። ይሄ ደግሞ የአፍሪካ ነው። የባለፈው በዓለም ነው፣ አሁኑ የአፍሪካ ስለሆነ ከእሱ ጋር ተያይዞ እንግዲህ በርካታ ልጆች ሀገር የሚያስጠሩ አትሌቶች እንደምናፈራ እርግጠኛ ነን። አዎ እንግዲህ ፖሊስ በመሆናቸው ወታደራዊ ሰላምታን መገለጫውን እየሰጡ ነው የሚገቡት። ፖሊስ ጽናት፣ አሸናፊነት ከሌላው በስነ ልቦና የተሻለ ሆኖ መገኘት ነው። ልጆቹ ያንን በውድድር ያው እያሳዩን ነው። የአሸናፊነት መንፈሱ ቀጥሏል በሁሉም ቦታ ላይ። አማራ ክልል ፖሊስ ያው ድሉን ከአትሌቲክስ እስከ በተሰማራበት ሁሉ ውጤታማ መሆኑን ነው የሚያሳየው የዛሬ ውድድራችን። ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። መረጃዎቹን በማድረስ በኩል አለባቸው ደምሰው ነበርኩ። ከቀሪ የፖሊስ ዝግጅቶች ጋር አብራችሁ እንድትቆዩ አክብሮ ግብዣችን ነው። በእኔ በኩል ሰላም።